አሸባሪውን የትህነግ ቡድን ለማጥፋት የክተት ጥሪውን ተቀብለው ለመዝመት መዘጋጀታቸውን የደቡብ ወሎ ዞን ነዋሪዎች ገልጸዋል። በደቡብ ወሎ ዞን የዘመቻ ህልውና የክተት ጥሪ የንቅናቄ መድረክ ተካሂዷል። ሀያት መኮንን አሸባሪውን የትህነግ ቡድን ለማጥፋት የደቡብ ወሎ ዞን የዘመቻ ህልውና የክተት ጥሪ የንቅናቄ መድረክ በደሴ ከተማ ተካሂዷል። በንቅናቄ መድረኩ ላይ የፌዴራል የክልልና የዞኑ ስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የዞኑ ነዋሪዎች ተገኝተዋል። አሸባሪውን የትህነግ ቡድን ለማጥፋት የክተት ጥሪውን ተቀብለው ለመዝመት መዘጋጀታቸውንም የደቡብ ወሎ ዞን ነዋሪዎች ተናግረዋል። አዋጁን በጣም በደስታ ነው የተቀበልነው። እኛ አካባቢ አሁን ያሉ ወጣቶች እንደውም ስንጠብቀው የነበረ ቢዘገይ እንጂ ፈጠነ የማንለው አዋጅ ነው። አሁንም መንግስት ላቀረበልኝ ጥሪ ዝግጁ ነኝ። ነገም ዛሬም ሳልን ወደ ግንባር ለፈንድ ያው ቆርጬ የተነሳው በመሆኑ ያው ደስተኛ ነኝ። እንደ ማንኛውም ኢትዮጵያዊም ብቻ ሳይሆን እንደ አማራም ይህንን የጁንታ ኃይል ለመደምሰስ ወደ ኋላ የማንልበት የምናቅማማበት ሳይሆን ሌላውንም አስከትለን እስከ መጨረሻው ድባቅ የምንመታበት ይሆናል ማለት ነው። ትንፋሽም አንሰጠውም። ለዚህ የጁንታ ኃይል በአንድነቱ ነን። እንደ ኢትዮጵያ እንደ አማራ ክልልም ሚኒሻውም መከላከያውም ወጣቱም ሁሉም ሴቱም በአንድነት ተነስቶ መደምሰስ አለበት ነው የምለው። እኔም ዝግጁ ነኝ። የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ የዞኑ ነዋሪዎች አሸባሪውን የትህነግ ኃይልን ለመደምሰስ ያሳዩት መነሳሳት የሚበረታታ መሆኑን ተናግረዋል። እስካሁን የዞናችን ሚኒሻ አባላት ተመላሽ የጀግናው መከላከያ ሰራዊት አባል የነበሩ ተመላሽ መከላከያ ሰራዊት አባሎቻችን ወጣቶቻችን ከልዩ ኃይላችንና ከመከላከያ ሰራዊታችን ጋር በመሰለፍ ወራሪውን ኃይል ለማንበርከክ ያሳዩት መነሳሳት የበለጠ መጠናከር ያለበት ቢሆንም የሚበረታታ ነው። ህብረተሰቡም ቢሆን የማይነጥፍ የሞራልና የሎጂስቲክስ አቅርቦት ምንጭ ሆኖ ለመዝለቅ እየተነሳሳ ነው። በተግባርም እያሳየ ነው። የስራ ኃላፊዎች ራሳቸውን የማዘጋጀት ህብረተሰቡን የማደራጀትና የማንቃት ስራ መስራት እንዳለባቸው ያስገነዘቡት ዋና አስተዳዳሪው የዞኑ ህዝብም የአርበኝነት ድርሻውን እንዲወጣ ጥሪ አቅርበዋል። አመራራችን ከመቼውም ጊዜ በላይ ራሱን የማዘጋጀት ህብረተሰቡን የማንቃትና የማደራጀት ኃላፊነቱን ወቅቱ በሚጠይቀው ልክ ለመወጣት መዘጋጀት ይኖርበታል። የጸጥታ አካላት የአካባቢውን ሰላም በንቃት ከመጠበቅ ጀምሮ እስከ ግንባር ድረስ በመሰለፍ የስነ ልቦና ዝግጅት ያስፈልገናል። የዞናችን ህዝብ አማራን ለማዋረድ የመጣውን ወራሪ ኃይል ለመደምሰስ በሚደረገው ተጋድሎ የአርበኝነት ድርሻውን ጎልቶ እንዲወጣ ጥሪያችንን እያስተላለፍን በዚህ አስቸጋሪ ጊዜ የዞን አስተዳደር በግንባር ቀደምትነት ተሰልፎ ነባራዊ ሁኔታው የሚጠይቀውን አመራር ሁሉ ለመስጠት የተዘጋጀንና ያለውን ቁርጠኝነት ጭምር በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። በአሁኑ ወቅት ኢትዮጵያን ለማዳን ወሎ ላይ የሚደረገው ትግል ወሳኝ ነው ያሉት ደግሞ የመከላከያ ሚኒስትር ዴኤታ አቶ ፍስሐ ወልደ ሰንበት ናቸው። በተለይ የወሎ ህዝብ ለሁኔታው ቅርብ ከመሆኑ አንጻር ራሱም ወታደር ሆኖ መታገል አለበት። በወጣቱም ሴቱም መላው ህዝባችን በየቀበሌው ተደራጅቶ ከታገለ በቀላሉ መከላከል ይችላል። ወሎን ብቻ ሳይሆን ኢትዮጵያን ማዳን የሚችለው ወሎ ላይ የሚደረገው ትግል ነው አሁን። ስለዚህ የወሎ ህዝብ በታሪክ አጋጣሚ በየትኛውም ታሪክ ኢትዮጵያ ጥሪ አቅርባለት ወደኋላ ብሎ አያውቅም።